ጤና ስጥልን እንደምናምሽታችኋል የተከበራችሁ ተመልካቾቻችን ከአባይ ቴሌቪዥን የሚተላለፍላችሁ የለተረቡ ጥቅምት 6 2017 ዓ ም አውደ ዜና ተጀምሯል በምሽቱ የዜና ውጃችን በርካታ ዘገባዎችን ወደ እናንተ እናደርሳለን የቢዝነስ ና መጣኒያ ዘገባዎች ሰዓቱን ጠብቀው ወደ እናንተ ይደርሳሉ አውደ ዜናውን እየመራው ሁኔ ካሰኝር ጋር ከእናንተ ጋር ቆይታ አድርጋለሁ አብራችን ቆዩ በመጀመሪያው ክፍል ጊዜ የመረጃ ጥንቅራችን የናይል ተፋሰስ ሀገራትን የሚያስተሳስረው ስምምነት መፈረሙ ለኢትዮጵያ ዲፕሎማሲያዊ ድል መሆኑ መገለጹን ግብፅ በሶማሊያ የአፍሪካ ህብረት የሽግግር ልውክ የስራ ጊዜ ከመጠናቀቁ በፊት የሰላም ማስከበር ጉዳዮች ላይ እየተሳተፈች እንደምትገኝ መነገሩና ዛሬ ወደ ድሬዳዋ በመጓዝ ላይ በነበረ የኢትዮጵያ አየር መንገድ አውሮፕላን ውስጥ ጢስ መታየቱን አየር መንገዱ መግለጹን የተመላከቱ መረጃዎችን ጨምሮ ሌሎች ጉዳዮችን ወደ እናንተ እናደርሳችኋለን አብራችን ቆይም በቅድሚያም የናይል ተፋሰስ ሀገራትን የሚያስተሳስረው ስምምነት መፈረሙ ለኢትዮጵያ ዲፕሎማሲያዊ ድል መሆኑ ተገለጸም 27 ዓመታት የፈጀው የናይል ተፋሰስ ሀገራትን ለሚያስተሳስራቸው የዓለም ረጅሙ ወንዝ የትብብርና አጠቃቀም አቀፍ ስምምነት መጠናቀቁ ተገልጿል ሶስት አስርተ ዓመታት ገዳማን የፈጀው ስምምነት የማርቀቅ የድርድርና የማጽደቅ ሂደት ባለፈው ሳምንት እሁድ ጥቅምት ሶስት የመጨረሻውን ደረጃ አጠናቆ ተፈጻሚ መሆን ጀምሯል ለአመታት ከቆየ ድርድር በኋላ ግንቦት 202 ዓ ምት በኡጋንዳ ኢንተቤ ከተማ ለፊርማ የቀረበው ስምምነቱ ኢትዮጵያን ጨምሮ ስድስት ሀገራት ፊርማቸውን አኑሮበታል ግብፅና ሱዳን ስምነቱን ያልተቀበሉ ሲሆኑ ዲሞክራቲክ ሪፐብሊክ ኮንጎና በስምነቱ ሂደት በታዛቢነት ስትሳተፍ የነበረቸው ኤርትራ ፊርማቸውን ያላኖሩ የተፋሰሱ ሀገራት ናቸው የስምምነት ማቅፉ ወደ ተግባር እንዲገባ እና በውስጡ የያዛቸው መርሆች ተፈጻሚ እንዲሆኑ ከተፋሰሱ 11 ሀገራት ውስጥ በስድስቱ መጽደቅ አስፈላጊ የነበረ ሲሆን ኢትዮጵያ ለስምምነቱ ያጸደቁ ሀገራት ቁጥር ስድስት ደርሶ ተፈጻሚ መሆን እንዲጀምር ከፍተኛ የዲፕሎማሲ ስራ ስታከናውን መቆየቷን የህዋና ኢነርጂ ሚኒስትር ዶክተር ሀብታሙ ኢተፋ መናገራቸውን በመጥቀስ ቢቢሲ ዘግቧል የስምምነቱ ወደ ተግባር መግባት ለኢትዮጵያ ከፍተኛ የዲፕሎማሲ ስኬት እንደሆነ የተናገሩት የህዋና ኢነርጂ ሚኒስትሩ ከፍተኛ ኃይል ማሰባሰብ የቻልንበትና እውነታውን ላለም ማስረዳት ላይ ድርሻውን ከፍ የሚያደርግ ስራ ነው ሲሉ አስረድቷል የስምምነት ማዕቀፉን ሂደት በበላይነት የሚመራው የናይል ቤዚን ኢኒሽቲቭ የስምምነቱን ወደ ስራ መግባት ባስታወቀበት መግለጫው ስምምነቱ በተፈሰሱ ሀገራት መካከል የትብብር የፍታዊ ተጠቃሚነትና የመከባበር መርቦችን የሚደነግግ እንደሆነም ገልጿል በ አምስት አንቀጾች የተዋቀረው የናይል ወንዝ የተፋሰሰ የትብብር ማዕቀፍ ሶስት ዋነኛ መርቦቹ ፍታዊና ምክንያታዊ የህዋ አጠቃቀም በሌሎች ተጠቃሚዎች ላይ ጉልህ ጉዳት ያለማድረስ ግዴታና በፈቃደኝነት መተባበር መሆኑንም ተገልጿል ኮሚሽኑ በዋና ጸሐፊው እንደሚመራ የተገለጸ ሲሆን ዋና መቀመጫውም በዩጋንዳ ኢንቴቤ መሆኑ ተጠቁሟል ኢትዮጵያን ያስደሰተው የናይል ወንዝ ተፋሰስ የትብብር ማዕቀፍ ተፈጻሚ መሆን ግን በግብፅና ሱዳን ዘንድ ተቃውሞ የገጠመው ሲሆን ስምምነቱ በሀገራቱ ተግባራዊ እንደማይሆን ተናግረዋል ግብፅ በሶማሊያ የአፍሪካ ህብረት የሽግግር ልዑክ የስራ ጊዜ ከመጠናቀቁ በፊት የሰላም ማስከበር ጉዳዮች ላይ እየተሳተፈች እንደምትገኝ ተነገረም ካይሮ የሶማሊያ ኃይሎች በሀገሪቱ ካሉ ታጣቂዎች ጋር ለመዋጋት በሚያደርጉት ጥረት ስልጠናና ድጋፍ እየሰጠች እንደምትገኝ ዘናሽናል ምንጮቹን ጠቅሶ ዘግቧል በሳልፍ ነው አመት ናሀሴ ወር ሶማሊያ ና ግብጽ የወታደራዊ የትብብር ስምምነት መፈራረማቸው የሚታወስ ሲሆን ግብጽ ከዚያን ጊዜ ጀምሮ የጦር መሳሪያዎችን ወታደራዊ አማካሪዎችን ጨምሮ ወታደራዊ አሰልጣኞችን ወደ ሞቃዲሾ ልካለች ተብሏል አትሚስን የሚተካው በመጪው ታሳስ ስራ የሚጀምረው አዲስ ልውቅ ውስጥ የኢትዮጵያ ጦር እንዲሳተፍ እንደማትፈልግ እየገለጸች የምትገኘው ሞቃዲሾ ከካይሮ ጋር ያላት ትብብር እያደገ እንደሚገኝ ይነገራል ይህን ተከትሎ የአሜሪካ መንግስትና የሌሎች ምዕራባውያን ሀገራት ሶማሊያ ከኢትዮጵያ ጋር በገባችበት ውዝግብ ሳቢያ ከአልሸባብ ጋር በምታደርገው ጦርነት ላይ ተጽዕኖ ማሳደሩን እየተናገሩ ይገኛሉ ምዕራባውያን መንግስታት ሶማሊያ በውዝግቡ ላይ ከፍተኛ ትኩረት በማድረጓ ጦር ሰራዊቷ በርካታ አካባቢዎችን ለአልሸባብ እየለቀቀ ነው የሚል ስጋት እንዳለባቸውም ጠቁሟል አሜሪካ በበኩሏ ሶማሊያ ውስጥ የሀገሪቱን ጦር ለማሰልጠን የሰፈሩት 450 ኮማንዶዎችም ግብፅ ወደ ሶማሊያ መግባቷ ይበልጥ ከቡርኑ ጋር የሚደረገውን የጸረ ሽብር ጦርነት ያወሳስበዋል ብለው እንደሰጉ ዘገባው ጨምሮ አውስቷል ኢትዮጵያ ከሶማሊያ ጋር ይበልጥ ውጥረት ውስጥ ባለችበት በዚህ ወቅት በሶማሊያ ግዛት ውስጥ ያላትን የወታደር ብዛት ወደ 22000 የማሳደጓን የግብጽ ምንጮችን መስማቱን ጠቅሶ የኤምሬቶች ጋዜጣ ዘናሽናል ዘግቧል ሆኖም ምንጮቹ ካይሮ ለሞቃድሾ የጦር መሳሪያ መላከ ከጀመረችበት ጊዜ አንስቶ ኢትዮጵያ ተጨማሪ 7000 ወታደሮችን ወደ ሶማሊያ መላኳን የዘገበ ቢሆንም የኢትዮጵያ መንግስት በዚህ ጉዳይ እስካሁን ይፋዊ መረጃ አልሰጠም ዛሬ ወደ ድሬዳዋ በመጓዝ ላይ በነበረ የኢትዮጵያ አየር መንገድ አውሮፕላን ውስጥ ጢስ መታየቱን አየር መንገዱ ገለጸም በዛሬ ሁለት ከአዲስ አበባ ወደ ድሬዳዋ በመጓዝ ላይ የነበረ የኢትዮጵያ አየር መንገድ በረራ ቁጥር ኢቲ 248 ድሬዳዋ አየር ማረፊያ ለማረፍ በዝግጅት ላይ ሳለ በአውሮፕላኑ ውስጥ ጢስ መታየቱን አየር መንገዱ አስታውቋል አውሮፕላኑ በድሬዳዋ አውሮፕላን ማረፊያ በሰላም እንዳረፈም አየር መንገዱ ገልጿል መንገደኞችን በተለመደውን መልኩ ከአውሮፕላኑ ማውረድ መቻሉን ገልጾ ጢሱ የተነሳበትን ምክንያት በማጣራት ላይ እንደሚገኝም ጠቁሟል ለተፈጠረው ክሰትም አየር መንገዱ መንገደኞችን ይቅርታ ጠይቋል ከወራት በፊት ከሐዋሳ ወደ አዲስ አበባ በመጓዝ ላይ የነበረ አውሮፕላን ውስጥ ጭስ መታየቱን ነገር ግን አውሮፕላኑ በአዲስ አበባ ቦሌ አለም አቀፍ አውሮፕላን ማረፊያ በተመደበለት የመንገደኞች ማስተናጋጃ በር ያለምንም እክል መቆሙ መንገደኞችም ከአውሮፕላን ላይ ደህንነታቸው እንደተጠበቀ መውረዳቸው መገለጹ የሚታወስ ነው የተወዳጅ ተመልካቾቻችን እየተከታተላችሁ ያላችሁት ከአባይ ቴሌቪዥን የአውደ ዜና የመረጃ ሰዓታችን አሁን ቀጠለ ነው ወደ ሌሎች ተጨማሪ መረጃዎች ስናልፍ ደግሞ መንግስት ጋር ምክክር ማድረጉን ያስታወቀው በነ ዶክተር ደብረ ጽዮን የሚመራው የህወት ቡድን አቶ ጌታቸው ረዳን የሚተካጩ አለም አቅረቡን ማስታወቁን ኔቴናሆ ከህዝቦላ ጋር የተኩስ አቁም ስምምነት እንዲያደርጉ የቀረበውን ጥያቄ እንደማይቀበሉ ማስታወቃቸውንና ፕሬዚዳንት ባይደን ስልጣናቸውን ከማስረከባቸው በፊት ዩክሬን የኔቶ አባልነት ግብዣን እንደምትፈልግ መግለጿን የተመላከቱ መረጃዎችን ጨምሮ ሌሎች መረጃዎችን አናፍሳ ይዛለች ተከታተለን መለስ በድጋሚ አብራችን ቆዩም ከፌዴራል መንግስት ጋር ምክክር ማድረጉን ያስታወቀው በነ ዶክተር ደብረ ጽዮን የሚመራው የህዋት ቡድን አቶ ጌታቸው ረዳን የሚተካጩ አለም አቅረቡን አስታወቀ ለሁለት የተከፈሉ የህዋት ቡድኖች ፍጥጫ ባየለበት በዚህ ወቅት ይህንን ልዩነት ለመፍታት ያለም የተባለ በትግራይ የሚንቀሳቀሱ ሲቪክ ተቋማትና ሌሎች አደረጃጀቶች እንቅስቃሴ ማድረግ ላይ መሆናቸው ተገልጿል በዶክተር ደብረ ጽዮን ና በአቶ ጌታቸው ረዳ የሚመሩት ሁለቱን የህዋት ቡድኖች ለማነጋገር እንዲሁም ደግሞ ልዩነቶቻቸውን ለመ ታት ከተጀመረው እንቅስቃሴ ውጪ እስካሁን በተጨባጭ የተደረገ ግንኙነት ይሁን የተገኘ ውጤት የለም ሲሉ ስማቸው ሊጠቀስ ያልፈለጉ አንድ ለጉዳዩ ቅርበት ያላቸው ግለሰብ እንደነገሩት በመግለጽ ዶቼቤሌ ዘግቧል በትግራይ የሚንቀሳቀሱ ሲቪክ ማህበራትን ጨምሮ ሌሎች ከዚህ በፊት አውጥተውት በነበረ መግለጫ የህዋት መሪዎች መካከል የተፈጠረው ግጭት ለመፍታት የተደረገ ጥረት አለመሳካቱን ገልጸው እንደነበር ይታወሳል የሁለቱ ቡድኖች ፍጥጫ በጨመረበት በዚህ ወቅት አቶ ጌታቸው ረዳን ከስልጣን ለማውረድ ለማውረድ በደብረ ጽዮን የሚመራው የህዋት ቡድን አቶ ጌታቸው ረዳን ከስልጣን ለማውረድ በደብረ ጽዮን የሚመራው ህዋት በዚህ ውሳኔው ዙሪያ ከፌዴራል መንግስቱ ጋር መነጋገሩን አስታውቋል ዶክተር ደብረ ጽዮን ወደ አዲስ አበባ ተጉዘው ከጠቅላይ ሚኒስትር አብይ አህመድ ጋር ስለመነጋገራቸው ዘግቶ ያስታወቀው የህዋት ይፋዊ ገጽ የህዋት መሪ በጠቅላይ ሚኒስትሩ ጋባዥነት ወደ አዲስ አበባ ተጉዘው በፕሪቶሪያ ውል የስትካሁን አፈጻጸም በትግራይ ጊዜያዊ አስተዳደር የአመራሮች ለውጥ ላይ እንዲሁም ደግሞ በሌሎች ጉዳዮች ላይ መምከራቸው መሆናቸው ተገልጿል ቀጣይ በሚደረግ ግንኙነት ውሳኔ የሚሰጥባቸው አጀንዳዎች ተለይተዋል ሲል በደብረ ጽዮን የሚመራው ቡድን ያስታወቀ ሲሆን ከዚህ ውጭ የሚናፈሰው ወሬ ውሸት ነው ብሏል አቶ ጌታቸው ረዳ ለመተካት እጩ ፕሬዚዳንት እንዳላቀረበም ጠቁሟል ይህ ቡድን በቅርቡ ከአቶ ጌታቸው ረዳ ውጭ ያሉ አፈንግጠዋል ያላቸውን አካላት በሌሎች አባላቶች መተካቱን ያስታወቀ ሲሆን የጊዜያዊ አስተዳደሩን መሪ አቶ ጌታቸው ረዳን ለመተካት ከፌዴራል መንግስቱ ጋር ንግግር እንደሚያስፈልግ መጠቀል። ويتوصل ላይፍ ቦይ በኤአይ የታገዘ ቡቹ የተሰኘ የልጆች መምህር ይፋ አደረገ ዩኒሊቨር ኢትዮጵያ ካሉት ምርቶች አንዱ በሆነው ላይፍ ቦይ ሳሙና አማካኝነት የእጅ መታጠብ ቀንን አስመልክቶ የጤና አጠባበቅ ትምህርቶችን ለልጆች የሚያስተምር ቦቹ የተሰኘ መምህር ይፋ አድርጓል መምህር ቦቹ በአይን የማይታዩ ጀርሞችን በላይፍ ቦይ ሳሙና የመከላከል ጥቅሞችን ጨዋታዎችን መዝሙሮችንና መሰል አዝናኝ እንቅስቃሴዎችን በመጠቀም ህጻናት እንዲሁም ማህበረሰቡ አስፈላጊውን የንጽና አጠባበቅ ቀት እንዲኖራቸው ያስችላል ተብሏል ተቋሙ መለመታጠብ በሚለው ንቅናቄው ከተለያዩ ሀገራት መንግስታትና ከ130 በላይ ተጽዕኖ አድራጊዎች በተገኘ ድጋፍ ከ14 ሚሊዮን በላይ ልጆችን ያሳተፈ ሲሆን በኢትዮጵያም ከ ሚሊዮን በላይ ሰዎችን ተደራሽ ማድረግ መቻሉ ተገልጿል በባህሪ ለውጥ ላይ የሚያተኩረው ና በላይፍ ቦይ ሳሙና ና መሪነት የሚሰጠው የንጽና አጠባበቅ ትምህርት እስከ ጥቅምት ወር መጨረሻ ድረስ የሚቀጥል መሆኑ የተገለጸ ሲሆን በመላው ኢትዮጵያ በሺዎች የሚቆጠሩ ተማሪዎች ጋር እንደሚደርስም ተገልጿል ፕሬዚዳንት ባይደን ስልጣን ከማስረከባቸው በፊት ዩክሬን የኔቶ አባልነት ግብዣን እንደምትፈልግ ገለጸች ሶስተኛ አመቱ ላይ የሚገኘው የዩክሬንና ሩሲያ ጦርነት አሁንም መቋጫ ያላገኘ ሲሆን በቅርቡ በሚካሄደው የአሜሪካ ፕሬዚዳንታዊ ምርጫ ላይ ዋነኛ መከራከሪ አጀንዳ ሆኗል በተለይም የሪፐብሊካኑ ጩ ዶናልድ ትራምፕ የዩክሬን ጦርነትን በአንድ ቀን አስቆመዋለሁ ማለታቸውም ይታወሳል ከሁለት ሳምንት በኋላ በሚካሄደው ምርጫ ላይ የትኛው ምጩ ቢያሸንፍ ፕሬዚዳንት ባይደን የፊታችን ጥር ላይ ስልጣን ማስረከባቸው አይቀር ይሆኗል ይህንን ተከትሎ ዩክሬን ፕሬዚዳንት ባይደን ስልጣን ከማስረከባቸው በፊት የኔቶ አባልነት ግብዣ እንዲቀርብላት ትፈልጋለች ተብሏል በኔቶ የዩክሬን አምባሳደር ናታሊያ ጋሊ ባሪንኮ ለሮይተርስ እንዳሉት ሀገራቸው አሁን ላይ ከኔቶ የአባልነት ግብዣ እንዲቀርብላት ትፈልጋለች ብለዋል ይሁንና አሜሪካን ጨምሮ ሌሎችም የኔቶ አባል ሀገራት ዩክሬን አሁን ባለችበት ሁኔታ የአባልነት ጥያቄ ማቅረብ እንደማይፈልጉ ተገልጿል ኔቶ በበኩሉ ዩክሬን የኔቶ አባል መሆኑ አይቀሬ ቢሆንም ወቅቱ ግን አሁን አይደለም ሲል ምላሽ ሰጥቷል የዩክሬኑ ፕሬዚዳንት ቮሎዲሚር ዜሌንስኪ አነጋጋሪውንና ሲጠበቅ እየነበረውን የድል እቅድ በፓርላማ ቀርበው በዛሬ ሁለት ይፋ ማድረጋቸውን የሀገሪቱ የዜና ድረገጽ ዘግቧል እንደ ዘገባው ከሆነ እቅዱ አምስት ነጥቦች ያሉት ሲሆን የተወሰኑ ክፍሎችም አሁንም ሚስጥራዊ ናቸው ይቅድ እቅድ ዩክሬን የኔቶ አባል እንድትሆን ግብዣ እንዲቀርብላት በሩሲያ መሬት ጥቃት መፈጸም እንድትችል እንዲፈቀድላት ኒክሌር ያልሆነ ጥቃት መከላከያ እንዲኖራል ማውራት የኢኮኖሚ ትብብርና ከጦርነት በኋላ የዩክሬን ጦር በኔቶ ተጠባባቂ ጦር ውስጥ እንዲካተት የሚሉ ነጥቦችን ያካተተ መሆኑ ተገልጿል ኔታናዩ ከሄዝቦላ ጋር የተኩስ አቁም ስምምነት እንዲያደርጉ የቀረበውን ጥያቄ እንደማይቀበሉ አስታወቁ የፈረንሳዊ ፕሬዚዳንት ኤማኑኤል ማክሮን ሄዝቦላን ድጋሚ በትጥቅ ከመደራጀት የማያግድ የተኩስ አቁም ስምምነትን ኔታናዩ እንደማይቀበሉ እንደነገሯቸው ገልጸዋል ኔታናዩ በሄዝቦላ ላይ የከፈትነው ዘመቻ ለሀገራችን ስጋት አለመሆኑን ለማረጋገጥ ና በሰሜኑ የሀገሪቱ ድንበር የተፈናቀሉ ዜጎችን ወደ ቀያቸው ለመመለስ ነው ማለታቸውን ከጠቅላይ ሚኒስትሩ ቢሮ ለፕሬዚዳንቱ የተላከው መልእክት አመልክቷል ሰኞ ለት እስራኤል በደቦይ ሊባኖስ የሚገኘው ከ5ምሳ ሀገራት የተጣጡ አባላትን የያዘውን የተባበሩት መንግስታት ድርጅት ሰላም አስከባሪ ኃይል እንዲወጣ ያቀረበውን ጥያቄ ፈረንሳይ ተቃውማለች አሜሪካ በበኩሏ እስራኤል በጋዛ ሰብዊ ድጋፍ የሚገባበትን ሁኔታ አካል አስተካከለች የተወሰኑ ወታደራዊ ድጋፎችን ልታቋረጥ እንደምትችል ለእስራኤል በላከች ደብዳቤ አስጠንቅቃለች ደብዳቤውም በጋዛ ያለው የሰብዊ ቀውስ እጅግ አሳሳቢ መሆኑንና አስቸኳይ እርምጃ መወሰድ ማሳደድ እንደሚገባ ጠቁሟል እስራኤል በ ቀናት ውስጥ የሰባዊ ድጋፍ በሚገባ እንዲገባ አካል እርምጃ ለመውሰድ እንገደዳለን ይላል ደብዳቤው አንድ አመት ያለፈው የመካከለኛው ምስራቅ ጦርነት በየጊዜው መልኩን እየቀያየረ እየቀጠለ ሲሆን እስራኤል በሊባኖስ የአየርና የመሬት ላይ ጥቃቷን ቀጥላለች እስራኤል በሊባኖስ በሁሉም ቦታ ጥቃት እያደረሰች መሆኗን የገለጸው የሂዝቦላ ምክትል ኃላፊ ሂዝቦላ በእስራኤል የትኛውን ቦታ ላይ ጥቃት የመሰንዘር አቅም እንዳለው ተናግረዋል እንደ ቃሲም ገለጽ ነፃ ከሆነ ለጊዜው ሄዝቦላ የእስራኤልን ወታደራዊ ተቋማትን ብቻ ማጥቃቱን ይቀጥላል ማለታቸውን ሮይተርስ ዘግቧል ቃሴ ማክለውም ጦርነቱን ማስቆሚያ ብቸኛው መንገድ የተኩስ አቁም ነው ያሉ ሲሆን ይህንን የምንለው ሽንፈትን በመፍራት አይደለም ብለዋል ከአባይ ቴሌቪዥን የምሽት ዘገባዎች እንደቀጠሉ ናቸው ውድ ተመልካቾቻችን አሁን ደግሞ የቢዝነስና መጣንያብት ጉዳዮች የሚቀርቡበት ሳ ላይ ደርሰናል መረጃዎችን ራቢያ ከድር ይዛለች ተከታትል መለስ በድጋሚ አብራችን ቆዩም ሰላም ጤና ስጥልን ውድ ተመልካቾቻችን የቢዝነስ የመርጃ ሰዓታችን ተጀምሯል የብሔራዊ ባንክ ውሳኔን ተከትሎ ባንኮች የዶላር መሸጫ ዋጋቸው ላይ ማሻሻ ያደረጉ ብሔራዊ ባንክ የውጭ ምንዛሬ መግዣና መሸጫ መሀል ያለው ልዩነት እንዲቀራረብ ባሳሰበው ማግስት የውጭ ምንዛሬ ተመላይ ለውጥ ታይቷል ባንኮች በውጭ ምንዛሬ መሸጫ ዋጋቸው ላይ ካደረጉ ቅናሽ ባሻገር በመግዣ ዋጋቸውም ላይ ከአንድ እስከ አስራ ብር ጭማሪ አድርገዋል ጸደይ ባንክ ከፍተኛ የዶላር መግዣ ዋጋ ያቀረበ ሲሆን ባንኩ በለታዊ ምንዛሬ ተመኑ አንድ የአሜሪካን ዶላርን በ125 ብር ከ11 ሳንቲም እየገዛ በ127 ብር ከ61 ሳንቲም ሸጧል ኦሮሚያ ባንክ ደግሞ አንድ የአሜሪካን ዶላርን በ121 ብር ከ30 ሳንቲም እየገዛ በ123 ብር ከ73 ሳንቲም ሸጧል ንብ ባንክ በወጣው ዕለታዊ የውጭ ምንዛሬ ተመን አንድ የአሜሪካ ዶላርን በ115 ከ47 ሳንቲም ገዝቶ በ117 ብር ከ72 ሳንቲም ሸጧል ዳሽን ባንክ የውጭ ምንዛሬ ተመኑን ይፋ ሲያደርግ የዶላር መግዣ ዋጋው 114 ብር ከ98 ሳንቲም ገዝቶ 117 ብር ከ28 ሳንቲም ሸጧል የኢትዮጵያ ንግድ ባንክ የውጭ ሀገር ገንዘቦችን የሚገዛበትና የሚሸጥበትን ዋጋ ይፋ ሲያደርግ የትናንቱን ያስቀጠለ ሲሆን አንድ የአሜሪካን ዶላርን በ113 ብር ከ13 ሳንቲም እየገዛ ሲሆን በ115 ብር ከ39 ሳንቲም ሽጧል ኢትዮ ቴሌኮም የ10 በመቶ ድርሻውን ለህዝብ መሸጥ መጀመሩን በይፋ በሰረ ኢትዮ ቴሌኮም ኩባንያ 10 በመቶ ድርሻውን ለህዝብ እንደሚሸጥ አስታውቋል ሙሉ ለሙሉ በመንግስት ባለቤትነት የተያዘው ኢትዮ ቴሌኮም 10 በመቶ ድርሻውን ለሀገር ውስጥ ባለሀብቶች የራሱን የቴሌብር መተግበሪያ በመጠቀም ለመሸጥ የሚያስችል ሙሉ ፍቃድ ማግኘቱን ዛሬ ጠቅላይ ምኒስትር አብይ አህመድ በተገኙበት በይፋ አብስሯል ጠቅላይ ሚኒስትር በይፋዊ የማብሰሪያ ስነስርዓት ባደረጉት ንግግር መላው ህዝብ የቴሌ ባለቤት መሆን የሚችልበት እድል ተፈጥሯል ሲሉ የእንኳን አላቸውን መልእክት አስተላልፈዋል ኩባንያው በቴሌብር አማካኝነት የ የአስ በመቶ ድርሻውን መሸጥ የሚጀምረው ከዛሬ ጀምሮ ሲሆን ተቋሙ ሽያጩ በራሱ የቴሌብር መተግበሪያ የሚሸጥበት ምክንያትም መንግስት ኩባንያው ድርሻውን በመዋለ ንዋይ ገበያ ኩባንያ አማካኝነት እንዲሸጥ ያሳለፈውን ውሳኔ መቀየሩን ተከትሎ ነው ኢትዮ ቴሌኮም የአክሲዮን ሽያጩ ሁለተኛ ዙር እንዳለው በማብሰሪያ ስነስርዓት ላይ ያስታወቀ ሲሆን አጠቃላይ የሼር ድርሻ 1 ቢሊዮን ብር መሆኑ ተገልጿል ሼሩን መግዛት የሚቻለው ከዛሬ መስከረም 6 እስከ ታሳስ 25 ድረስ እንደሚሆንም ኩባንያው አስታውቋል በመጀመሪያው ዙር መደበኛ የአክሲዮን ሽያጭ የቀረበው መቶ ሚሊዮን ብር ሲሆን ዝቅተኛ መግዛት የሚቻለው የሼር መጠን 33 መሆኑንና የአንዱ የአንድ ዋጋም 300 ብር እንደሆነም በማስጀመሪያ ስነስርአቱ ላይ ተጠቁሟል ከፍተኛ መግዛት የሚቻለው የሼር መጠን 3333 መሆኑን የኩባንያው ዋና ስራ አስፈጻሚ ፍሬዎት ታምሩ እንደነገሩት በመግለጽ ብሔራዊ ቴሌቪዥን ዘግበዋል የሼር አባላቱ የሚታወቁት ጥር 23 ቀን 2017 ሲሆን ሽያጩ በቴሌብር እንደሚደረግና ሲሆንና ክፍያውን በ48 ሰዓት ውስጥ መክፈል እንደሚቻል ተገልጿል የዓለም ሀገራት ብድር ከጥቂት ቀና በኋላ ከ100 ትሪሊዮን ዶላር ያልፋል ተባለ ዓለም አቀፍ የገንዘብ ድርጅት በወጣው ሪፖርት በተያዘው የፈረንጆቹ 224 ዓመት ውስጥ የዓለም ሀገራት ያለባቸው ጠቅላላ ብድር 100 ትሪሊዮን ያልፋል ብሏል እንደ ሪፖርቱ ከሆነ አሁን ላይ የሀገራት ብድር የአመታዊ ምርት መጠናቸውን የ92 በመቶ ድርሻ አለውም ተብሏል ከሶስት አመት በኋላ የሀገሪቱ ጠቅላላ ብድር ከአመታዊ ምርት መጠናቸው ብልጫ እንደሚኖረውም ድርጅቱ አስታውቋል የዓለማችን ቀዳሚ የኢኮኖሚ አቅም ያላቸው አሜሪካ ና ቻይና ያለባቸው የብድር መጠን ከፍተኛ መሆኑን ለዓለም ኢኮኖሚ መቀዛቀዝ ምክንያት እንደሆነም ሪፖርቱ አመላክቷል ከአሜሪካ ና ቻይና በመቀጠልም ብራዚል ብሪታንያ ፈረንሳይ ጣሊያን ደቡብ አፍሪካ ከፍተኛ የብድር መጠን ካለባቸው የዓለማችን ሀገራት መካከልም ተጠቅሰዋል ሀገራት ለፖለቲካ ፍላጎት ማስፈጸሚያ የሚያወጧቸው ወጪ እየጨመረ መምጣቱ ለሀገራት ብድር መጨመር ትልቅ ምክንያትም ነው ተብሏል የዓለማችን ሀገራት ብድር መጠን በኮሮና ቫይረስ ወረርሽኝ ወቅት ከፍተኛ ደረጃ ላይ ደርሶ የነበረ ቢሆንም ቀስ በቀስ ግን ሲቀንስ ቆይቷል አሜሪካ ላይ ያለባት ዕዳ መጠን 35 ነጥብ አራት ትሪሊየን የደረሰ ሲሆን ከቀናት በኋላ በሚካሄደው የፕሬዚዳንታዊ ምርጫ ቅስቀሳ ላይ ግብር ለመቀነስ ቃል መግባታቸውን የአገሪቱ ብድር መጠን እንዲጨምር ሊያደርግ እንደሚችልም ተቋሙ አስታውቋል በርካታ የዓለማችን ሀገራት ባለባቸው የብድር ጫና ምክንያት ተጨማሪ ገንዘብ ከህዝቡ በግብር መልኩ ለመሰብሰብ የህግ ማሻሻዎች እያደረጉም ናቸውም ተብሏል የመንግስት ወጪ እየጨመረ መምጣቱ ለፖለቲካዊ ስራዎችና ኢኮኖሚውን የሚያነቃቁ ስራዎችን መስፋት ለሀገሪቱ ብድር መጨመር ገፊ ከሆኑ ምክንያቶች መካከል ዋነኞቹም ናቸው የተለያዩ የቢዝነስ ዘገባዎችን ስናደርስበት የነበረው የቢዝነስ የመረጃ ሰዓታችን የተከታተላችሁትን ይመስል ነበር ውድ ተመልካቾቻችን ከቢዝነስ መረጃዎቹ ጋር ራቢያ ከድር አብሬያችሁ ቆይታ አድርግ ያለው አውደ ዜናችን ይቀጥላል አብራችሁን ቆዩ የተወዳጅ ተወዳጅ ተመልካቾቻችን ስተከታተሉት የነበረው የዕለተ ረቡ ጥቅም 6 2017 ዓ ም የአውደ ዜና የመረጃ ጥንቅራችን ይህንን ይመስል ነበር አብራችሁን ስለነበራችሁ ምስጋናችን ከልብ ነው በያላችሁበት መልካምሽት

ፕሮግራማችን በተወዳጁ የአባይ ቴሌቪዥን ለመቅረብ ዝግጅቶችን አጠናቀናል በዚህ ፕሮግራም የታላቁ የኢትዮጵያ ህዳሴ ግድብና የባህር በር ጉዳይን ጨምሮ በቀጠናው ባሉ የምጣኔ ሀብትና ፖለቲካዊ ውጥረቶች ዙሪያ በተለይም በግብፅና አጋሮቿ ኢትዮጵያ ላይ የሚቀርቡ ሀሰተኛ ክሶችና የዓለም አቀፍ ውንጀላዎችን ወደ አማርኛ በመተርጎም መልከታዎችን እናጋራለን እኔ የፕሮግራሙ ዋና አዘጋጅና አቅራቢ ኡስታዝ ጀማል በሽር ይህንን ሀገራዊ ፕሮግራም በአባይ ቴሌቪዥን ይዤ ስቀርብ ደስታ ይሰማኛል እኛ የአባይ ንጉሶች ነን ኪንግስ ኦፍ አባይ ዞትር ከሰኞ እስከ ከምሽት ዜና በኋላ በአባይ ቲቪ ጠብቁን አባይ ቲቪ የኢትዮጵያ ምርጥ